የኢትዮጵያ አየር መንገድ ዛሬ ወደ መቀለ ባደረገው የመጀመሪያው መደበኛ በረራ እማማ ንግስቲ ኃይለ ማርያም ከተሳፋሪዎቹ መካከል ናቸው። እማማ ንግስቲ ወደ አዲስ አበባ ያቀኑት ሰኔ 2013 ዓመተ ምህረት ነበር። ምክንያታቸውንም አዲስ አበባ የሚገኙ ሁለት ልጆቻቸው እንደወጉ ሄደው ለማዋለድ ነበር። ግን ከዚያ በኋላ መንገድ ተዘጋ። እሳቸውም ለ52 ዓመታት በትዳር አብረዋቸው ከቆዩት የሚወዷቸው ባለቤታቸውና ልጆቻቸው እንዲሁም ከመላ ቤተሰቦቻቸው ጋር ለመለያየት ተገደዱ። ከአንድ ዓመት ከሰባት ወር በኋላ ድጋሜ በጀመረው የኢትዮጵያ አየር መንገድ በረራ እማማ ንግስቲ መቀለ ገብተዋል። ሆኖም ሁሉንም አይነት የመገናኛ አውታሮች ዝግ በመሆናቸው ቤተሰብ ስለ መምጣታቸው የሚያውቀው ጉዳይ የለም። አይፈልጡ መንኩ ነገር ስለዚህ አቶም ድንቁጽዮ ቤተሰቤ ስለ መምጣቴ ጉዳይ ምንም አያውቁም። ማንስ እንዴትስ ይነገራቸዋል? ዝም ብዬ ነው ወደ ቤት የምገባው። ይደነግጣሉ። ባለቤቴ ደግሞ መድኃኒት ስለሚጠቀም የእሱን ጭንቀት መግለጽ አልችልም። ታዲያ የትግራይ ቴሌቪዥን የጋዜጠኞች ቡድን ከማማ ንግስት ጋር ወደ ቤታቸው ተጉዞ ያለውን ስሜት ለመታዘብ ወዷል። ዛሬ በኦርቶዶክስ ክርስትና አማኞች ዘንድ የሚከበረው አመታዊው የቅዱስ ገብርኤል የንግስ በዓል ነውና በዓሉን ለመዘከር ቤተሰብ ቤት ውስጥ ተሰባስቧል። በሩም ክፍት ጠበቀን። እማማ ንግስቲ ስሜታቸው መቆጣጠር አልቻሉም። ቤት ውስጥ የነበረው ቤተሰብ ሁሉም ስሜቱ ተደበላለቀው። ቤቱም በእንባና እልልታ ተጨናንቋል። በደስታና ሐዘን 52 ዓመታትን በትዳር ተጣምረው የቆዩት እማማ ንግስትና ባለቤታቸው ሲገናኙ ያሳዩት ስሜት እንኳን ለነሱ ለኛም ለመቆጣጠር አዳጋች ነበር። እንባ እየተራጩም ናፍቆትና ጭንቀታቸውን አንጸባርቀዋል። እድሜም አልገደባቸውም። መላው ቤተሰብም ስሜቱ ከቃላት በላይ የሚናገር ቢሆንም ስሜታቸው በቃላት ትንሽ እንዲገልጹልን ጠይቀናቸዋል። አነሎሚ ንመጀመሪያ ጊዜ ዝተወለድ ኩሉ መዓልቲ ገይረ ድርኦ ንምንታይ እንተልክነሲ ሓደሓደ ግዜ ዘይክጥዕሚ ይኽእል እዩ ከም ህዝበይ ህዝበይ እንታይ ይመስሉ ኣነ ባዕለ ይፈልጦ። ዛሬ ለመጀመሪያ ጊዜ እንደተወለድኩ ነው የምቆጥረው። ከህዝቤ ጋር አብሬ ብዙ ችግር ተጋፍጫለሁ። ግን ለ52 ዓመታት ከእሷ ጋር በትዳር ተጣምሬ ስኖር በደስታና ሐዘን አንድ ላይ ነበር። ታዲያ የተለያየንባቸው እነዚህ ጊዜያት እጅግ ከባድና የጭንቅ ወቅት ነበሩ። የልጆቼ እናት የምወዳት ባለቤቴ ናትና በዚህ የሽምግልና እድሜያችን ተለያይተን ስለነበር ከባድ ነበር። ይህ የማማ ንግስቲ ታሪክ እንደ ምሳሌ ያነሳን እንጂ የእያንዳንዱ ትግራዋይና ትግራዊቲ ተመሳሳይ ታሪክ ነው።
تمسكت